ሰላም ውድ ኢትዮጵያውያን ፈታዴሊ ሀገራችን ትኩስና አንገብጋቢ መረጃዎች በእያላችሁበት ታገኙ ዘንድ የምታሰናዳላችሁን የመረጃ ማዲስ አቀርባለች። በቅድሚያ ርዕሶቹን እንጠቁማችሁ። ከአውዶግያ በተገኙ መረጃዎቻችን ስንጀምር የጁንታው ኃይል እርስ በርስ በከባድ መሳሪያ መጫረሱን ጀግናው ጀነራል አሳውቀዋል። ለመሆኑ ይህ ያልተጠበቀ እርስ በርስ ጦርነት በህወሓት ታጣቂዎች መሃል የተካሄደው የት ነው? ለዚህ አበቃቸው ምክንያትስ ምን ይሆን? ያልተሰማ ትኩስ መረጃ ይዘንላችኋል። የአፋር ጀግኖች ቁልፏን ወረዳ ሙሉ ለሙሉ ከህወሓት አስለቅቀዋል። በአፋር ተዋጊዎች ተጋድሎ ነፃ የወጣችው ወረዳ ማናት? አስደናቂው ተጋድሎስ ምን ይመስል ነበር የሚለውን በዝርዝር የምንመለስበት ይሆናል። ከዚህ ባሻገር የህወሓት ታጣቂዎችን በፍርሃት ያሸበራቸውን የደባርቅ ከንቲባ ያስተላለፉት መልእክትም ይዘንላችኋል። ከጦር ግንባር መረጃዎች አለፍ ስንል ቻይና ጁንታውን ያሳፈረችው ሲሆን ደቡብ ሱዳን በበኩሏ አሸማጋይ ለመሆን መስማማቷ ተሰምቷል። በሌላ በኩል የሩዋንዳው ፕሬዝዳንት ፖል ካጋሜ ስለ ኢትዮጵያ ተናግረዋል። ከሰሞኑ ጠቅላይ ሚኒስትር አብይ ቁልፍ የዲፕሎማሲ ጉዞ ካደረጉባቸው ሀገራት አንዷ የሆነችው የሩዋንዳ ፕሬዝዳንት ስለ ኢትዮጵያ እና አሜሪካን ደንገጥ ያደረገ አንጀት አርስ ንግግር አሰምተዋል። መሰማት ያለበት መረጃ ነው። የኢትዮጵያ አየር መንገድ ወደ ሱዳን ስላስገባቸው መሳሪያዎች የሰጠውን መግለጫ እንዲሁም ከባለቤታቸው አስክሬን ጋር 3 ቀናት ስላሳለፉት እናት አሳዛኝ ታሪክ በዝርዝር ያዝንላችሁ መረጃዎች ይኖሩናል። እስከ ፍጻሜው ከፈታዴሊ ጋር እንድትዘልቁ በአክብሮት እየጠየቅን ወደ መጀመሪያው መረጃ አለፍን። የአፋር ጀግኖች ቁልፏን ወረዳ ሙሉ ለሙሉ ከህወሓት አስለቀቁ። በፈንቲረሱ ያለው ድንገተኛ ወረራ በማካሄድ ንጹሐንን በመጨፍጨፍ ወደ አፋር ክልል ሰርጎ የገባው የሽብር ቡድኑ ሰብአዊና ቁሳዊ ኪሳራ ገጥሞት ተባሯል። ህዝብ ውስጥ መሽጎ የቆየው ቡድኑ በዛሬው ዕለት መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት ትብብር ከእዋ ወረዳ ሙሉ በሙሉ በማስወጣት ወረዳውን ነፃ ማድረግ ተችሏል። ህወሓት ለአፋር ህዝብ ያነሰ ግምት ይዞ ቢነሳም ወረራ ባካሄደባቸው ሁሉም ግንባሮች ከባድ የሆነ ሽንፈትና ትልቅ ኪሳራ ገጥሞታል ነው የተባለው። የአፋር ህዝብና መንግስት አሁንም ቢሆን ወራሪውን ኃይል ሙሉ በሙሉ ከክልሉ ጠራርጎ ለማስወጣት ጥበብ በተሞላበት መልኩ ትግሉን እንደሚቀጥል የክልሉ መንግስት ኮሚኒኬሽን መረጃ ያመለክታል። ሁለተኛው የጦር ግንባር መረጃችን የጁንታው ኃይል እርስ በርስ በከባድ መሳሪያ መጫረሱን ይነግረናል። ያለ የሌለ ኃይሉን በወሎ ግንባር ያሰለፈው አሸባሪ ህወሓት በወገን ጦር በተወሰደበት እርምጃ መዳከሙን የወሎ ግንባር የኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን ኢብራሂም ተናገሩ። በጋይንትና በጭፍራ አካባቢዎች የደረሰበትን ሽንፈት በወሎ ግንባር አካክሳለሁ ብሎ በርካታ ኃይል አሰልፎ የነበረ ቢሆንም ሙትና ቁስለኛውን እንኳ ሳያነሳ ወደ ኋላ እየሸሸ ነው ብለዋል። በተለይም የውጫሌ ግንባር ለመስበር ተደጋጋሚ ሙከራ ያደረገ ቢሆንም በመከላከያ ሰራዊት ተመቶ ወደ ኋላ በመሸሽ ሌላ ኃይሉን ደግሞ በተውለደሬ ሰግለንና ወረባቦ አካባቢዎች የውጊያ ግንባርን ፈጥሮ ነበር ብለዋል ጀነራሉ። ይህም እቅዱ የወገን ጦርን አቅጣጫ ለማስቀየር በመሆኑ የተወሰነው ሰራዊትና ልዩ ኃይሉ እንዲሁም ሚሊሻውና የአካባቢው ፖሊስ ተቀናጅተው በመመከት ከፍተኛ ኪሳራ አድርሰውበታል ብለዋል ሌተናል ጀነራል ሐሰን ኢብራሂም። ጠላት ከፍተኛ የሰው ቁጥር በማሰለፍ የወሎ ግንባርን ለመስበር ተደጋጋሚ ማጥቃት ቢያደርግም በመከላከያ በልዩ ኃይልና በሚሊሻው በሚወሰድበት እርምጃ ወደ ኋላ መሸሽን ተያይዞታል ነው ያሉት። የአሸባሪው ኃይል በወገን ጦር በከፍተኛ ሁኔታ ተመትቶ በጊራን አካባቢ ወደ ኋላ ሲሸሽም ትዋጋላህ ልዋጋም በሚል በከባድ መሳሪያ የታገዘ የእርስ በርስ ውጊያ ውስጥ ገብቶ እንደነበርም ተናግረዋል። የሽብር ቡድኑ በሸሸበት ሁሉ በመከታተል እርምጃ እየተወሰደበት መሆኑንም ሌተናል ጀነራል ሐሰን አስታውቀዋል። በሌላ በኩል የደባርቅ ከንቲባ የህወሓት ታጣቂዎችን በፍርሃት ያሸበረ መልእክት አስተላልፈዋል። የደባርቅ ከተማ አስተዳደር ከንቲባ ሰለሞን ተዘራ መቀበሪያ ወደ ሆነው የአማራ ምድር የገባው የሽብርተኛው ትህነግ ወራሪ ቡድን መውጣት እንደሌለበት አሳስበዋል። አቅም በፈቀደ ሁሉ ለሰራዊቱ ድጋፍ እየተደረገ ነው ብለዋል። ከሌሎች አካባቢዎች የሚመጡ ድጋፎች በሚፈለገው ልክ ለሰራዊቱ እንዲደርስ እያደረጉ መሆኑን ገልጸዋል። ጠላት አማራን በማጥፋት ኢትዮጵያን ለማፍረስ እንደመጣ የተናገሩት ከንቲባው ጠላት እስኪጠፋ ድረስ ኢትዮጵያውያን ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል። መዋጋት የሚችል ደግሞ ግንባር ገብቶ መዋጋት አለበት ነው ያሉት። የጠላት ኃይል ለዓመታት የቀበረው መሳሪያ ይዞ ሊገባ ይችላል፣ ነገር ግን ወጣቶች በገጀራ እየመቱ እየማረኩት ነው ብለዋል። ተጋድሎ በድል የታጀበ መሆኑን በመግለጽ ከጦር ግንባር መረጃዎቻችን ስንሻገር የሩዋንዳው ፕሬዝዳንት ፖል ካጋሜ ስለ ኢትዮጵያ ተናገሩ። መላው አፍሪካውያን ኢትዮጵያን የነጻነታቸው ምድር አድርገው እንደሚቆጥሯት ይነገራል። በርካታ የአፍሪካ ሀገራት ባለስልጣናትም ስለ ኢትዮጵያ በተደጋጋሚ ሲመሰክሩ ይደመጣሉ።
ኢትዮጵያን አብዝተው በመውደድ ከዩዌሪ ሙሴቬኒ በመቀጠል የሚጠቀሱት መለሎ የሩዋንዳ ፕሬዝዳንት ፖል ካጋሜ በዛሬው ዕለት ስለ ኢትዮጵያ መስክረዋል። ፕሬዝዳንት ፖል ካጋሜ ኢትዮጵያ የሩዋንዳ እውነተኛ ወዳጅ ነበረች፣ አሁንም ነች፣ ወደፊትም ሆና ትቀጥላለች ሲሉ ከኢትዮጵያ ጎን እንደሚቆሙ አስታውቀዋል። ፕሬዝዳንቱ ትላንት ከሀገሪቱ ብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ሀገራዊ፣ ቀጠናዊና አጠቃላይ በአፍሪካ ወቅታዊ ጉዳዮች ላይ ያጠነጠኑ ጥያቄዎች ቀርበውላቸው ማብራሪያ ሰጥተዋል። ለፕሬዝዳንቱ ከተነሱላቸው ጥያቄዎች መካከል አንዱ ከትግራይ ክልል ጋር በተያያዘ የሩዋንዳ መንግስት አቋምን የሚመለከት ነበር። ፕሬዝዳንቱ ለዚህ ጥያቄ ምላሽ በሰጡበት ወቅት በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድን በቤተ መንግስታቸው ተቀብለው ማስተናገዳቸውን በማስታወስ በቆይታቸው በበርካታ የሁለትዮሽ ቀጠናዊና አህጉራዊ ጉዳዮች ላይ መምከራቸውን ገልጸዋል። በነገራችን ላይ ጠቅላይ ሚኒስትር አብይ ከኤርትራ ቀጥሎ ደጋግሞ ጉብኝት ካደረጉባቸው ሀገራት መካከል የፖል ካጋሜዋ ሩዋንዳ ዋነኛዋ ነች። ከአንድም ሁለት ጊዜ ወደ ሩዋንዳ በማቅናት ውይይት አድርገዋል። በኢትዮጵያ ውስጥ በትግራይ ክልል ችግሮች እንዳሉ ሁሉም ያውቃል ያሉት ፕሬዝዳንቱ በዚህ መሃል የራሳቸውን ፍላጎት ለማሳካት የሚንቀሳቀሱ አካላት እንዳሉ በግልጽ መረዳት እንደሚቻል ተናግረዋል። ችግሩን ኢትዮጵያ በራስ አቅም ለመፍታትና ሰላማዊ ሁኔታ እንዲፈጠር ፍላጎት እንዳላት እየሰራች መሆኗን አውቃለሁ ብለዋል። በኢትዮጵያ ውስጥ የተፈጠረውን ችግር በሰላማዊ መንገድ ለመፍታት የኢትዮጵያ ወዳጆች፣ ጎረቤት ሀገሮችና ዓለም አቀፉ ማህበረሰብ ጥረት እያደረጉ እንደሆነ ያነሱ ፕሬዝዳንቱ ሀገራቸው ሩዋንዳም ከነዚህ አካላት መካከል አንዷ በመሆኗ የሐሳብም ሆነ ሌሎች ጉዳዮች ላይ አስተዋጽኦ ለማበርከት እንቅስቃሴ ላይ መሆኗን ተናግረዋል። ለሀገሪቱ ቀጣይነት ላለው ሰላማዊ ጉዞ ትልቅ ድርሻ ያለው ህዝቦቿ በራሳቸው አቅም በጋራ ሆኖ የሚያመጡት መፍትሄ በመሆኑ አሁን ላይ ሩዋንዳ ልዩ የሆነ ድጋፍ እንዳላደረገች ገልጸዋል። በኢትዮጵያ ውስጥ የተከሰተው ችግር በሁለት የተለያዩ ሀገራት መካከል የተፈጠረ ችግር አይደለም ያሉት ፕሬዝዳንት ፖል ካጋሜ ህዝቡን በጋራ የሚኖር በመሆኑ በዚህ መሃል ገብቶ ልዩነት እንዲፈጠር ማድረግ ችግሩን እንዲባባስ ከማድረግ ውጪ ሌላ ፋይዳ የለውም ብለዋል። በእያንዳንዱ የአፍሪካ ሀገር የሚፈጸም መልካም ነገር ለመላ አፍሪካ በተለይ ለጎረቤትና ለወዳጅ ሀገር መልካም ነገር እንደሚፈጥር ገልጸው መልካም ያልሆነ ነገር ከተፈጠረም እንዲሁ ጉዳቱ አሉታዊ አስተዋጽኦ እንደሚኖሩ አስገንዝበዋል። ፖል ካጋሜ በገለጻቸው ምዕራባውያን ጣልቃ ለመግባት የሚያደርጉትን ጥረት ኮንነዋል። ኢትዮጵያ የውስጥ ጉዳዩን ራሷ መፍታት ትችላለች ያሉት ፕሬዝዳንቱ ለዚህም ሀገራቸው ሩዋንዳ ከኢትዮጵያ ጎን እንደምትቆም አስታውቀዋል። በቅርቡ ጠቅላይ ሚኒስትር አብይ በሩዋንዳ ጉብኝት ማድረጋቸው ይታወሳል። ሩዋንዳ በቤልጅየማውያን እንደ አጠቃላይ ደግሞ በአውሮፓውያን ሴራ ከባድ የእርስ በርስ ግጭት በማካሄድ ትታወቃለች። ከዚህ በኋላ ሩዋንዳ የዘር አስተዳደርን እርሜ ብላ የተወች ሀገር እንደሆነች ይታወቃል። ከሌላኛው አፍሪካዊት ሀገር ወደ ተሰማው ተከታዩ መረጃችን ስናልፍ ቻይና ጁንታውን ስታሳፍር ደቡብ ሱዳን አሸማጋይ ለመሆን ተስማማች። ቻይና ከካሃዲው የጁንታ ቡድን የተላከላትን ከኢትዮጵያ መንግስት ጋር አስታርቂኝ ጥያቄ ከአሸባሪ ጋር ግንኙነት የለኝም በማለት ውድቅ አድርጋለች። በሁሉም ግንባሮች እየተደቆሰ የሚገኘው የህወሓት ሽብርተኛ ከዚህ በኋላ ምንም ተስፋ እንደሌለው በመረዳት ለተለያዩ ሀገራት እባካቸው አስታርቁኝ ሲል ድንጋይ ተሸክሞ እየዞረ ይገኛል። ከዚህም መካከል አንዷ የሆነችው ቻይና የኢትዮጵያ ህዝብ ሰላማዊ ህዝብ ነው፣ በዚህ ህዝብ ላይ የጦር ክተት አውጆ ንጹሐንን ለጨፈጨፈ ሽብርተኛ ይቅር በሉት ብዬ የኢትዮጵያን ህዝብ አልጠይቅም፣ ይልቅ የሰራችሁትን ወንጀል አምናችሁ ለኢትዮጵያ ህዝብ እጃችሁን ስጡ ብላለች። በሌላ በኩል ሳልቫኪር ህወሓትንና መንግስትን ለማሸማገል መስማማታቸው ተዘግቧል። የደቡብ ሱዳን ፕሬዝዳንት ሳልቫኪር በኢትዮጵያ መንግስትና በትግራይ አማጽያን መካከል እየተካሄደ ያለውን ግጭት ለማስታረቅ መስማማታቸውን አንድ ከፍተኛ ባለስልጣን አረጋግጠውልኛል ሲል ሱዳን ትሪቢዩን ዘግቧል። በጠቅላይ ሚኒስትር አብይ አህመድ በሚመራው የፌዴራል መንግስትና በህወሓት መካከል የተፈጠረውን ግጭት ለማሸማገል ኪር ዝግጅት እያደረጉ መሆኑን የደቡብ ሱዳን የማስታወቂያ ሚኒስትር ሚካኤል ማኮይሉዝ እንደተናገሩ ዘገባው አስነብቧል። ፕሬዝዳንት ኪር ወደ ኢትዮጵያ እንዲመጡ ጥያቄውን ያቀረቡት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ሲሆኑ በኢትዮጵያ ውስጥ የተቀሰቀሰውን ግጭት ለመሸምገል ትክክለኛ ሰው ነው በማለትም አርብ ዕለት በዋና ከተማዋ ጁባ ለጋዜጠኞች ተናግረዋል። ሚኒስትሩ እንደገለጹት ባለፈው ወር ሳልቫኪር ወደ ኢትዮጵያ በተጓዙበት ወቅት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሳልቫኪርን የሽምግልና ጥያቄ መቀበላቸውንና ከዚህ በተጨማሪም ኢትዮጵያ ከሱዳን ጋር ያላትን የድንበር ውዝግብ እንዲያሸማግሉ በዶክተር አብይ መጠየቃቸውንም ዘግቧል። ሲዳማ ክልል ለወገን ደራሽነቱን አስመሰከረ። ጦርነቱ ክፉኛ ክንዱን ባሳረፈበት አማራ ክልል ችግር ላይ ለወደቁ ወገኖቹ የሲዳማ ክልል በዛሬው ዕለት የቁርጥ ቀን ደራሽነቱን ያረጋገጠበትን ድጋፍ ልኳል። ይህን አስመልክቶ የአማራ ክልል ፕሬዝዳንት አገኘው ተሻገር እንዲህ ሲሉ አመስግነዋል። ስለተደረገልን ድጋፍ ከልብ እናመሰግናለን። በዛሬው ዕለት የሲዳማ ክልላዊ መንግስትና ህዝብ በትግራይ ወራሪ ኃይል ከቤት ንብረታቸው ለተፈናቀሉ የአማራ ክልል ነዋሪዎች የሚሆን
10 ሚሊዮን ብር በርካታ ሰንጋዎች ዱቄትና ውሃ በክልላችን መዲና ባህር ዳር ተገኝተው ለግሰዋል። በመሆኑም በዛሬው ዕለት ስለተደረገልን ድጋፍ በክልሉ መንግስትና ህዝብ ስም ከልብ እናመሰግናለን ብለዋል። ከባለቤታቸው አስክሬን ጋር 3 ቀናት ያሳለፉት እናት አሳዛኝ ታሪክ። ግጭቱ ከተፋፋመባቸው አካባቢዎች የተሰሙ ትኩስ መረጃዎችን ለህዝብ የሚያደርሰው አማራ ሚዲያ ኮርፖሬሽን በዛሬው ዕለት ካስነበባቸው ልብ ሰባሪ መረጃዎች መሃል ተከታዩን ለዚህ መሰናዶ መርጠንላችኋል። ማን ነው የእናቶችን እንባ የሚያብሰው? ማን ነው የልባቸውን ስብራት የሚክሰው? ስንቶች አልቅሰዋል? ስንቶች በግፍ ቤታቸውን ዘግተዋል? እናቶች አባቶቻቸውን ያጡ ልጆችን እንዲያሳድጉ ተገደዋል። እናትና ልጅ፣ ባልና ሚስት እየተነፋፈቁ ተለያይተዋል። ለዚያውም እስከ ወዲያኛው እስከ መጨረሻው እንባቸው እንደ ጅረት ያለማቋረጥ ይፈሳል። አንጀታቸው ርር እያለ ይላወሳል። ሳግ እየተናነቃቸው ያቺን ክፉ ቀን ያስታውሳሉ። የልጆቻቸውን አባት እያሰቡ ይባትታሉ። ቤታቸው ተዘግቷል። ማረጋቸውን ተነጥቀዋል። ግርማቸውን ተገፈዋል። አምሳላቸውን አጥተዋልና ዋይታቸው ልብን ይሰብራል። ፈጣሪያቸውን አምነው የጎተራቸውን ዘር ከማሳ ላይ በትነው አርሰው አንደፋርሰው ከሰፊ አውድማ ላይ ምርታቸውን አፍሰው ከመብላት ውጪ ቂም አልፈጠረባቸው፣ በደል አልተገኘባቸው፣ ግፍ አልፈጠረባቸው። ዳሩ የምድር ግፍ በሳቸው ላይ አረፈባቸው። በደል ሳይገኝባቸው በደል ተፈጸመባቸው። ግፍ ሳይገኝባቸው ግፍ ተሰራባቸው። ፈሪ የመታውን ሳይሆን የተመለከተውን ይማታል። ለመታው አቅም ሲያንሰው እጁን ከንጹሃን ላይ አነሳ። በማይጠብሪ ግንባር የገባው የትግራይ ወራሪ ቡድን በወቅን ቆርጦ ሊመጣ ሲል እስከ ወዲያኛው ተቆረጠ። ብዙ ተደመሰሰ፣ እጅ ሰጠ። ሌላውም ነፍስ አውጪኝ ፈረጠጠ። ታዲያ የፈራው ሲመለስ ዝም ብሎ አልተመለሰም። የጀግኖችን ዱላ አልቻለም ነበርና ንጹሃንን እየገደለ ሮጠ። በዳባት ወረዳ የፍኖተ ሰላም መድኃኔዓለም ዙሪያ በዋይታ ተሞልቷል። እናቴ፣ አባቴ፣ እህቴ፣ ወንድሜ እያለ የሚያለቅስ ድምፅ ከሩቅ ይጠራል። ወደ ውስጥ ተጠጋን። ደረታቸውን የሚደቁ ፊታቸውን የሚነጩ ብዙዎች ናቸው። ልብ ይሰብራል፣ ያሳዝናል። እነርሱን አይቶ እንባውን የሚቆጣጠር ማን አለና ከእነርሱ ጋር ያለቅሳል እንጂ። አንድም በሰራ አልፈረሰም። ይልቅስ በግፈኞች ፈርሰው ተገለው ነው ወገኖቻቸውን የሚያስለቅሱት። እርሱ እንደሰራቸው በቀናቸው ቢወስዳቸውማ የእርሱ ኃይል አይደል? ማን ያመዋል? ማንስ ይወቅሰዋል? ስልጣኑ የእሱ ነውና። በማይጠብሪ ግንባር በጭና ቀበሌ ግፍ የደረሰባቸው ናቸው በፍኖተ ሰላም መድኃኔዓለም ቤተ ክርስቲያን የሚያለቅሱት የሚያስለቅሱት። ወደ አንደኛዋ እናት ተጠጋው። እንባቸው እየተናነቃቸው ሳግ እየያዛቸው ማውራት ተስኗቸዋል። ወይዘሮ ካሳይ ዘውዱ ይባላሉ። አንጀታቸውን ስላሳረረው ነገር ጠየቅኳቸው። ባለቤታቸውን ሰማኝ ብርቁን በግፍ ተነጥቀው ነው የሚያለቅሱት። አረ ተወኝ ልጄ፣ ውሃው በልቶኛል፣ ቀኑ ጨልሞብኛል። ምኑን ነግሬህ በደሌን እንዴት ልናገር? የእንባቸው ብዛት ሰው መሆንን ያስጠላል። ለማጽናናት ሞከርኩ። በደላቸውን ይነግሩኝ ጀመር። ቤቴን ዘግቼ ልጆቼን ይዤ ተቀምጬ ነበር። ባለቤቴ ለከብቶች ሳር ላጭድ ብሎ ወጣ። እባክን ይገሉሃል፣ አትውጣ አልኩት። ዝም ብሎኝ ወጣ። ሳሩን አጭዶ ተመልሶ ቤት ሊገባ ሲል 8 ሆነው መጥተው ድፍት አረጉት ነው ያሉኝ። እንባቸው እንደ ጅረት መፍሰሱን ቀጥሏል። አንጀታቸው ይንሰፈሰፋል። ድፍት አርገውት ሲሄዱ እየጎተትኩ ወደ ቤት አስገባሁት። ከልጆቼ ጋር አልጋ ላይ አስተኛሁት። ከአምስት ልጆቼ ጋር አቅፌው ተኛሁ። ውጣ እያሉ ተኮሱብን። ሬሳውን ከሕፃናቶቹ ጋር ታቅፌ ድምፄን አጥፍቼ ዝም አልኩኝ። ሳንቃው እንጨት ስለነበር አተረፈን። 3 ቀን ቆየሁ። በ3ኛው ቀን መከላከያው ደረሰ። መከላከያው ከብቶቼን ሁሉ ፈቶ አወጣኝ። ልጆቼን ይዤ ወጥቼ ዘመድ ጠርቼ ባለቤቴን ቀበርኩ አሉኝ። ምን አይነት ፍርጃ ነው? ምን አይነት በደል ነው? ካሳው ስንት ነው? የእነዚያን ትንንሽ ልጆች ልብ ማን ነው የሚጠግነው? ሐሙስ ተገድለው እሁድ ተቀበሩ። ከመሞታቸው በፊት ስለነበረው ሲያስታውሱ አንቺ ልጆችሽን ይዘሽ ሂጂ አለኝ። አንተም እንሂድ አልኩት። አልሄድም አለኝ። እኔም አንተን ጥዬ አልሄድም አልኩት። በዚያው ተቀመጥን። እሺ ቤት ውስጡን አልኩት። ከብቶቹ እምቧ እምቧ ሲሉ አሳዘኑት። ቤቱን ከፍቶ ወጣ። ለከብቶች ሳር ይዞ ሲመጣ ማነህ ብለው ድፍት ታረጉት ነበር ያሉን። ልጆቻቸው ያለቅሳሉ። እሳቸውም እንደዚያው ነው። ቀኑም ሌሊቱም ጨልሞባቸው ነበር። መከላከያ ሰራዊቱ በወሰደው እርምጃ እያለቁ ሄዱ። የመከላከያውን በትር መቋቋም ሲያቅታቸው ቄሶችንም እያወጡ ገደሏቸው። ሕፃናትን መቷቸው። ሰራዊቱ ሲያቀምሳቸው የንዴት መወጫ አረጉን ነው ያሉት። ቢቆዩ ሁላችንንም ይጨርሱን ነበር። በመከላከያ ሰራዊት ልጆቼን አተረፍኩ። መከላከያው እስኪበቃቸው አቀመሳቸው። እኔ ግን ያላጋዥ ቀረሁ፣ ብቻዬን ቀረሁ ነው ያሉን።
አሸባሪው ትንግ በዚያ አካባቢ በርካታ ንጹሃንን ገሏል። ዳሩ ሱም ሞቷል። በቤተ ክርስቲያኑ ዙሪያ ያለውን ዋይታ የሰማ ሁሉ ጌታ ሆይ ምን ነው ዘገየ? ክንድህን አንሳ፣ ጠላቶችን ቅጣ እንጂ እስከ መቼ ትታገሳለህ? እስከ መቼ ዕድሜ ትጨምርላቸዋለህ? ፊትህን አዙር፣ በኃይልህም ቅጣ እንጂ ይላል። አሁን ሞቱ ቢመርም ድሉ ግን አይቀርም። በጀግኖች ቆራጥነት የትግራይ ወራሪ ይደመሰሳል። እንባ የበዛባቸው እናቶችም ይካሳሉ። ዋይታቸው እየተከተለኝ ከአጠገባቸው ራኩኝ። በግፍ ወገኖቻቸውን የተነጠቁ ንጹሐን እንባ አልለየህ አለኝ። ታዲያ ይህን አረመኔ ቡድን ማን ዝም ይላል? አይደለም ተግባሩ ስሙ እንዲጠፋ ማጥፋት እንጂ። ከማይጠብሪ ግንባር ይህን ጽሑፍ ያደረሰን ታርቆ ክንዴ ነው። ወደ መጨረሻው መረጃችን አለፍን። የኢትዮጵያ አየር መንገድ ወደ ሱዳን ስላስገባቸው መሳሪያዎች ተናገረ። የኢትዮጵያ አየር መንገድ ወደ ሱዳን ካርቱም ያጓጓዝኳቸው የጦር መሳሪያዎች ሕጋዊ ናቸው ሲል ለቢቢሲ ምላሽ ሰጠ። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸው በተጨማሪ አስፈላጊው ሕጋዊ የመጓጓዣ ሰነድ ያላቸው ናቸው ብሏል። አየር መንገዱ የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት ጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ያወጣውን መረጃ አጣጥሏል። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለቻቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል ማስታወቋ ይታወሳል። እንደ ሱና ዘገባ ከሆነ መነሻውን አዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭኖ የነበረ የጦር መሳሪያ በሱዳን ጉምሩክ ባለስልጣናት ተይዟል። የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን የጦር መሳሪያዎች ሕጋዊ ሰነድ እንዳላቸው ገልጿል። አየር መንገዱ ወደ ሱዳን የተጓጓዙት ጦር መሳሪያዎች ሕጋዊ እንዲሁም ከተቀባይና ከላኪ አስፈላጊ የሆኑ ሰነዶች ያሉት የንግድ ለአደን የሚውሉ የጦር መሳሪያ ትራንስፖርት ነው ብሏል ለቢቢሲ በሰጠው ምላሽ። ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመው ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለሁለት ዓመታት ተቀምጠው ለሱዳን መንግስት ቅድመ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱን አስነብቦ ነበር። ኮሚቴው ጨምሮም ጦር መሳሪያዎች በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎች በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረጅም ጊዜ ማጣራት ስራ ሲከናወንባቸው ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250 ሺህ አሜሪካ ዶላር የሚጠጋ ካሳ እንዲከፈለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ ደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፍቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህ በተጨማሪም የመሳሪያው መጓጓዝ ሕጋዊነትን የሚያረጋግጥ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አለኝ ብሏል።